በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት ስርዓተ እምነትንና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ እንደምን አመሻችሁ አድማጮቻችን። ይህ ድምፀ ተዋህዶ የተሰኘው በማህበረ ቅዱሳን የሬዲዮና የቴሌቪዥን ክፍል የተዘጋጀ የሚቀርብላችሁ ሳምንታዊው የሬዲዮ መርሃ ግብራችን ነው። እዚህ ስቱዲዮ እኔ ትዕግስት አፈረና ቶማስ በየነ እንደተለመደው ተገኝተናል። እንኳን ለእመቤታችን ለቅድስት ድንግል ማርያም በዓል አደረሳችሁ። ይህ ሳምንት የእሷ በዓል የሚታሰብበት ነው። የተከበራችሁ አድማጮቻችን ወደ መሰናዷችን ከመግባታችን በፊት እንኳን ደስ ያላችሁ ልንል እንወዳለን። ለመላው የኢትዮጵያ ኦርቶዶክስ ተዋህዶ እምነት አማኞችና ለኢትዮጵያውያን በሙሉ በዝግጅት ክፍላችን ስም እንኳን ደስ ያላችሁ። አዎ ትዕግስት፣ በእውነት ይሄ ረጅም ጊዜ የተለፋበት የመስቀል ክብረ በዓል በዩኔስኮ እንዲመዘገብ የተደረገው ጥረት ተሳክቶ ዩኔስኮ መስቀልን ከታላላቅ ቅርሶች መካከል መድቦታል። ይሄ በእውነት ለኢትዮጵያም ለኢትዮጵያ ቤተክርስቲያንም ትልቅ ኩራት ነው። ትክክል። አቶ ዮናስ ደስታ የፌዴራል የቅርስ ጥናትና ጥበቃ ዳይሬክተር በሰጡት ጋዜጣዊ መግለጫ የመስቀል በዓል አከባበር በዩኔስኮ የማይዳሰስ ቅርስ ሆኖ የተመዘገበው ዩኔስኮ የሚጠይቀውን ሂደት ጠብቆና የተለያየ የግምገማ መስፈርቶችን አልፎ በአዘርባጃን ዋና ከተማ ባኩ ህዳር 23 ቀን 2006 ዓ.ም ባደረገው 8ኛ ጉባኤ ላይ ነው። በድጋሚ እንኳን ደስ አለን። በእውነት ቀጣይም እንግዲህ ሌሎች ብዙ የኢትዮጵያ ቤተክርስቲያንና ኢትዮጵያ የማይዳሰሱ ብዙ ሀብታት አሉ። እነሱን ወደ ማስመዝገቡ ደግሞ እንዲሁ እንዲቀጥል ይሄ ብርሃን ነው። በእውነት የሚያሳየው መልካም ነገር ነው። ወደ መጀመሪያው መሰናዶ እናልፋለን። እንግዲህ በትላንትናው እለት እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበት አመታዊ በዓል ተከብሯል። በዓታ ለማርያም እያልን እኛ ክርስቲያኖች የምንጠራትም በዓቷ ወይም መኖሪያዋ ለማለት ነው። ትላንት ከእመቤታችን አመታዊ በዓል በተጨማሪ ዳግማዊ ምኒልክ ያረፉበት 100ኛ አመት መታሰቢያ ቦታቸው ወይም አጽማቸው ባረፈበት ቦታ በባታ ማርያም ተከብሮ ውሏል። እምዬ ምኒልክ በነገርሽ ላይ ትዕግስት በኢትዮጵያ ታሪክ ብቻ ሳይሆን በቅድስት ቤተ ክርስቲያን ታሪክም ትልቅ ድርሻ አላቸው። ይህን ያህል ስለ አጼ ምኒልክና ስለ እመቤታችን ክብረ በዓል መነሻ ካነሳን ዘንዳ ትዕግስት ቀጣዩ መርሃ ግብር አስተዋውቂ። ቀጣዩ መርሃ ግብራችን የሚሆነው ይህንን ሁለቱንም ክብረ በዓል ባስመለከተ ሊቀ ጉባኤ ጌታሁን ድምጸ የዳግማዊ ምኒልክ መታሰቢያ የመምህራንና ቀሳውስት ማሰልጠኛ ትምህርት ቤት የበላይ ኃላፊ እዚህ ስቱዲዮችን ድረስ በመምጣት ገልጸውልናል። አሁን በቀጥታ የምናልፈው ወደ ሊቀ ጉባኤ ጌታሁን ድምጸ ይሆናል። እግዚአብሔር ለዳዊት ቃል ኪዳን ገባለ የባህርን ፍሬ በክቡር ዙፋን አኖራለሁ ብሎ ዳዊት ያን ሲሰማ እጅግ ተደስቶ አመነ በቃሉ ማስየተሞርቱ። ሊቀ ጉባኤ ጌታሁን ድምጸ እባላለሁ። የዳግማዊ ምኒልክ መታሰቢያ መምህራንና ቀሳውስት ማሰልጠኛ መንፈሳዊ ትምህርት ቤት የበላይ ኃላፊ ነኝ። ከቸሩ አምላካችን ይህንን ራእ ይህን ታላቅ ጥበብ ሲያወጣና ሲያወርድ ብሊና ሲያስብ በጾምና ጸሎት ተግቶ ሲጠይቀው በመንፈስ ቅዱስ ተሞላና ዳዊት ብሎ እንግዲህ መጪው ታህሳስ 3 ቀን ልዩ በዓል በዚህ በገዳሙ ተዘጋጅቷል። በዓሉ ሁለት አበይት ነገሮችን ያዘው። የመጀመሪያው መላው ሕዝበ ክርስቲያን እንደሚያውቀው የእመቤታችን የቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበትን ዕለት ነው የምናከብረው። እመቤታችን እንግዲህ ከሌሎቹ ፍጡራን ልዩ ከሚያደርጋት አንዱ ለእናቱ ልጇ ወዳጇ የተለያየ ስም እየሰጠ ለተለያየ ስሟ ደግሞ የተለያየ ቃል ኪዳን
እየሰጠ መቤታችን በተለያየ ስሟ በተለያየ ቃል ኪዳኗ ምእመናንን በብዙ ወገን በብዙ ስልት በብዙ አይነት ያስማረች ገነት መንግስተ ሰማያት ታገባለች። ለቁስቋም ልዩ ቃል ኪዳን ገብቶላታል። ለበዓታ ለልደታ ለማርያም እንግዲህ ለክብረ በዓላቶቿ ሁሉ ልጇ ወዳጇ ቃል ኪዳን ገብቶላታል ማለት ነው። አባ ሕርያቆስ በቅዳሴው ላይ አንቺ የስሎንዲስ እጽነሽ ብሎ አመስግኗታል። ስሎንዲስ የተባለ ፈላስፋ ነበር። በጓሮ የተለያዩ እጽዋትን እየተከለ የተለያዩ ህሙማን እየመጡ ይፈወሱበታል። ደዌህም በሽታ ምንድን ነው ሲለው እንዲህ አይነት ነው ይለዋል። በልን ወደ ጓሮ ግባና ከእንዲህ አይነት ዛፍ ጥላ ተጠለል ይለዋል። ጥላው ሲያርፍበት ይድናል። ያም ይመጣና ደዌህ ምንድን ነው ይለዋል። እንዲህ አይነት ነው ይለዋል። በል እንዲህ ከሚባል ዛፍ ስር ሄደህ ተቀመጥ ይለዋል። ሲቀመጥ ይድናል። እና የስሎንዲስ በተለያዩ እጽዋቱ የተለያዩ ህሙማን እንደሚፈውስ ሁሉ እመቤታችንም በተለያዩ ቃል ኪዳኗና ህብረ ጸጋዋ የተለያዩ የኃጢአት ህመምተኞችን እየፈወሰች ገነት መንግስተ ሰማያት ታገባለች ብለው መፈክራነ መጻሕፍት ሊቃውንት አመስጥረውታል። እንግዲህ እመቤታችን ከበዓላቶቿ አንዱ ወደ ቤተ መቅደስ የገባችበት ዕለት ነው። አማናዊት መቅደስ ወደ ቤተ መቅደስ የገባችበት ዕለት ነው። እና እመቤታችን ለመጀመሪያ ጊዜ ከመላእክት ጋር ትውውቅ ያደረገችበት ህብስት ሰማያዊ ጽዋ ሰማያዊ መመገብ የጀመረችበት ቅዱስ ፋኑኤል የአምላክ እናትነቷን ለህዝቡ ያወጀበት መላእክት በዙሪያዋ ተኮልኩለው እህትነነያ ሐጻኒትነነያ እያሉ እያመሰገኗት እያጫወቷት በቤተ መቅደስ ኑሮን የጀመረችበት ቀደም ሲል ከሺ ዓመታት በፊት ነቢየ እግዚአብሔር ዳዊት ስሚ ወለቴ ወርእይ ዋጽሚ ዝነኪር ሲ ዝበኪ ወቤታ አውኪ ልጄ ሆይ ስሚኝ፣ ጆሮሽን አዘንብለሽ አድምጪኝ፣ የአባትሽን ቤት እርሺ ብሎ እንደ ዘመረላት ይሄ ትንቢታዊ ዝማሬ እውን የሆነበት ትርጓሜ ያገኘበት ነው። ታኅሳስ 3 የአባትሽን ቤት እርሺ ማለት አዳማዊ ባህሪሽን ለጊዜው የአባትሽን የኢያቄም ቤት እርሺው ያናና የኢያቄም ጓዳ እርሺ አትናፍቂ ማለት ነው። የአባትሽን ቤት እርሺ ማለት ነው። ሌላው ሚስጥሩ ግን አዳማዊ ባህሪሽን ተይ ማለት ነው። ለምን እመቤታችን በአዳምና በሔዋን የመጣ የውርስ ኃጢአት ወይም አዳማዊ ጠባይ አልተላለፈባትም። በውርስ በመተላለፍ ምክንያት የመጣ ኃጢአት ወደ እመቤታችን አልተላለፈም። ለዚህ ነው አዳማዊ ስሚ ወቤት አውኪ ርሲ ወቤት አውኪ የአባትሽን ቤት እርሺ ማለቱ አዳማዊ ባህርሽን ተይ፣ አንቺ አምላክ እናት ነሽ፣ አንቺ ከፍጡራን ልዩ ነሽ፣ በፍጡራንና በፈጣሪ መካከል ያለሽ ድልድይ ነሽ፣ የቀደመው ፍጥረት በአንቺ ይታደሳልና አንቺ የተፈጠርሽው ለራስሽ ሳይሆን ለፍጥረት መድኃኒት እንድትሆኝ ነውና አዳማዊ ባህርሽን እርሺ ነው ብሎ ክቡር ዳዊት የዘመረላት እና ይሄ ትንቢታዊ ዝማሬ እንግዲህ ፍጻሜ ያገኘው ታኅሳስ 3 ቀን እመቤታችን ወደ ቤተ መቅደስ ስትገባ ነው። በክቡር ዙፋን አኖራለሁ ብሎ ዳዊት ያን ሲሰማ እጅግ ተደስቶ አመነ በቃሉ ባስየተ ሞርቱ ስለዚህ ለምን ዘወትር ድንግልን እንድታማልደን ከቸሩ አምላካችን ይህንን ራእ ይህን ታህ እንግዲህ ሐናና ኢያቄም ለዓመታት ልጅ ባለመውለዳቸው ምክንያት ከማኅበረሰቡ ተገልለው ይኖሩ ነበር። ባይተዋር ሆነው ይኖሩ ነበረ። በብሉይ ኪዳን ልጅ አለመውለድ የኃጢአት ምልክት ተደርጎ ይቆጠር ስለነበረ ብዙዎች መጠቋቋሚያ አድርገው ያሳፍሯቸው፣ አፋቸውን እያሞጠሞጡ ከንፈራቸውን እየመጠጡ ያሳፍሯቸው፣ ያሸማቀቋቸው ነበረ እና ሐናና ኢያቄም ሐና እንደዚሁ ከባልንጀሮቿ ስላቅ የበዛበት ተግዳሮት ደርሶባት ነበረ። ኢያቄምም እንደዚሁ ሁለቱም
በየድርሻቸው ፈተና ተቀብለዋል ልጅ ባለመወለዳቸው ምክንያት እናታችን ቅድስት ሐና ሁልጊዜ ወደ ቤተክርስቲያን እየሄደች ትጸልይ ነበር አንድ ወቅት ግን ወደ ቤተክርስቲያን ለመሄድ አስባ ግን ልብስ ስላልደረሰላት ልብሴ ቢደርስልኝ ኖሮ ቤተ እግዚአብሔር ሄጂ ጸሎት አድርሼ ምን ነው በመጣው ብላ ስትናገር የገዛ ጓደኛዋ ሰምታ ከኔ እኮ ልብስ አለው ሲውሰጂ አለቻት አይ እግዚአብሔር ንጹሃ ባህሪ ነው ንጹህ ነገር ይወዳል ያንቺ ልብስ በአስመዝሙት በአስመደነስ የመጣ ነውና የነስ ለብሼ ወደ ቤተ እግዚአብሔር አልሄድም ብላ ቤተ እግዚአብሔርን አክብራ የእግዚአብሔርን ክብር ተረርታ ብትናገር ጓደኛዋ ልጅ በምን ምክንያት ነው ያሳጣት ይያልኩ ሳዝንልሽ ነበር ለካ በዚህ ክፋትሽ ነው እንደ በቅሎ አምክኖሽ እንደ እንጨት አድርቆሽ ያስቀረሽ እሰይ ይበልሽ ብላ ተሳልቃባታለች ይሄውም አልቀረም የራሷን ያንኑ ልብስ ለብሳ አልቀሳ ወደ ቤቷ ስትመለስ አርጋ ወይም ርግቦይ ከጫጭቶቻቸው ጋራ ሲጫወቱ አይታ ምድር ብላ ለቀሰች እነዚህን እንኳን ጉዑዛኑን ተባይት ከንስ አድርገ ስትፈጠር ምን ነው ኒን ሐናን ምን ብለ ፈጠርካት ድንጋይ ብለ ፈጠርካት በቅሎ ብለ ፈጠርካት ጌታዬ ለምን የሰውን ስላቅና ተግዳሮት አታይም ልጅ ብትሰጠኝ ነውሬን ብታንከባለልልኝ ስድቤን ብታርቅልኝ በእውነት ወንድም ሆነ ሴት ይጥረኝ ይርዳኝ ትጥረኝ ትርዳኝ አለልም ለቤተ እግዚአብሔር ወስጄ ሰጣታለሁ ሰጣዋለሁ ላንተ አገልጋይ ተሆን ዘንድ እሰጣለሁ ብላ ስለተሳለች ብጻት ገባች ይሄ በሷ በኩል ያለው ኢያቄምም ከለታት ባንድ ቀን በባይዝ ወደ ቤተ እግዚአብሔር ሄደ ሊቀ ካህናቱ ምናሴ ይሉታል ጋድም ይሉታል አይ ኢያቄም የመካኖችን መስዋዕት እኮ እግዚአብሔር አይቀበለው ምን አደከመህ ብሎ የሱን መስዋዕት ለብቻው አገለለው ከለከለው አልቀበልም አለ በዚህ እሱም እጅግ አዝኖ ተክዞ ጧት ማን ነው ማታ ሲገናኙ ከባለቤቱ ከቅድስት ሐና ጋር ዛሬ እኮ ሊቀ ካህናቱ እንዲህ አለኝ አላት እኔም እኮ ያቺ ጓደኛዬ ይሄን ልብስ ለብሼ አልሄድም ብላት እንዲህ ብላ ተሳለቀችብኝ ይሄ ሁሉ እኮ ወደ እግዚአብሔር እኮ ባንጸልይ ነው ሱባኤ ባንገባ ነው ይሄን ሁሉ ተግዳሮት ምን ሰማው ለምን አንጸልይም ተባባሉ ሱባኤ ገቡ ሱባኤው ሲፈጸም ሁለቱም ልመያ ያሉ እሷን የብርሃን መቀነስ ያስታጥቋት ለሱ የብርሃን መቆሚያ ሲሰጡት የብርሃን መነሳንስ ጭራ ሲሰጡት አይታለች ከማህፀናቸው ጻዳ ርግብ ከማህፀኗ ጻዳ ርግብ ስትጸነስ አይታለች እሱም ከደጃቸው ዛፍ በቅላ አበባ ለምለማ አፍርታ ፍጥረት ሁሉ ያችን ዛፍ ከበው ሲመገቧት ተመለከተ እንግዲህ ያቄም ተመለከተች ሐናም ማነው ያቄም ተመለከተ ሐናም ተመለከተችልም ተነጋገሩ ዛሬ እኮ እንዲያዩ ምን አንቺ ብቻ እኔም እኮ እንዲያዩ ተባባሉ ከዚያ ይሄንን ለህልም ለሚተረጉም ነገሩት ደግ ልጅ ልትወልድ ይሆና ብሎ ነገራቸው በዚህ ምክንያት ነሐሴ 7 ቀን እመቤታችን ተጸነሰች ሐና በአንድ አይና ጎረቤት ነበረቻት ናሴቶች ሲጸንሱ ከወትሮ ይልቅ መልካቸው ያምራል ከንፈራቸው ይደርቃል እና ህልሙን ነግራት ስለነበረ ሐና ድኮትሮሽ መልክሽ አማረ ከንፈርሽ ደግሞ ደረቀ ያ ነገር የነገርሽኝልም ተፈጽሞ ይሆን ብላ እስኪ ብላ ሆዷን ብትዳስሰው አይኗ አበርቶ አንድ አይኗ አበርቶላታል እመቤታችን ከዚያ ጊዜ ጀምሮ እንግዲህ ተአምር ከማድረግ አልተቆጠበችም ማለት በማህፀን ይያለች ተአምር አድርጋለች እመቤታችን እንግዲህ ከዚያ ጊዜ ጀምሮ እንግዲህ ታሪኩ ብዙ ነው ያው ሊቃውንቱ እንደሚናገሩት እንግዲህ የዓለም ልደት ያን ጊዜ ነው ዓለም ተወለደ ምን ነው ያኔ ነው በቃ የሐዲስ ኪዳን በምንም በማንም እንዳይናጋም መሰረት የተጣለው የእመቤታችን ልደት ለዚህ እንግዲህ
كزيا سوس تامت هونات بنات باب باتوا بيت عفوا هل سايلم بهدوا سو سايود بلو بتسال نو سلت مسارت موسدن مسال لبن بلو وسدو سطوات لكا كاناتو زكارياس بوقتو ينبرو لكا كاناتو سنو زكارياس يمتمك ملكوت يقدس يوحنس عبات مالتنو يقدس يلسابيت مالبيت انجدي سوست عمت لج ودي بابال ياس شجرال كنات كابات مليت اما بيتا جيل على شجرج باتك كل اما بيتا جين تفاترو ليت على المهون من ردو عن بيهنو يا داماي بحارش انتهي يا لو كبور دايت كزيت نسانو منهم يهم منهم يسوست عمت لج ودم ياوكو لزيوم ودم ياسفرو لكا كهان ياسفران كابال لانكا دربو ورقزبو قمجا دربو ستاي ياسفران السواقين الفراجم بزو كهانات نبرو زاري اندلج ايدلم ودم ياوكو تالفو مستكرتو زمد متو مكوان سلام بلو لمالت مكوان يمي فرابتو نتان اما بيتا چنجين الفراجم يسلت لجنات يلمنا لجنات ارقتنو اما بيتا چن عالم ساي فتر زمن ساي قطر باملاك لنا تاسبات نور ينبرجنات انكر ما سماي ومدر هلوتكي صحي ووريك ادموكي ملايته سماي يتلعكوكي بلو عبا جوري زغاسيكي عنده تناقر الله تنجل هوي سماي النامدر كما فترات شو بفيت عنش نبرش صحي الناجرك عمال قدموشم ملايت يمين لالاكوش موغزي تيوانو لش تنجل هوي كچارو لجيش عمال جن بلو اتشي نمبيت اما لاجنتو عندك صنطو زوتر دنگلن اندتامالدن كچرو املاكاچن كنبيات عندو ميكيا هاستنستو يمچيون زمن برايت ملكتو يئفلاتا كفل عانچي بيهت اليمن يمي ولد بشي چرو ملان يعلم سلسيهن لمهن زوتر دنگلن اندتا مالدهن كچرو عملان انا اميكتا چن ساتاس چگر ودى لقا كهاناتو گو يهدج لقا كهاناتوم تراكبو كبيتا قزيابير اسقبات سوان كبيتا قزيابير اسقبتو كبيتا مقدس اسقبتو سلام غوانا غير ماكرو نبر اچن اندى صحاي متابرا چوبي هونچ قنجو بلاتينا تراكبن من النابلات من يشالنال ايروغو اسرائيلن كهناتن سبسو انديت يشالال بيت المقدس يالو مسوايت اوريتو نو سبات اوريتو نو سرات اوريتو نو املكو تگزير اچن بلاتينا ازي اسگبتن برهاب لنگودات ايگبام سلازي من يشالال حساب امطو عله سبسبه سلام غوا يتنگاگرو قدوس فانوئيل بس ربو تايي ابس سماياو صوا سماي يزو ديكا كهناتو منالبات كبرين بسو مكاكل ليگلتلي نو مسلي بلو لسو كبر يورد ملائك مسلو تايتوت ليقبل تنس ملائكو گن ودلاي تملسو عرگ سقق كهناتم بترا يقربو لنيا يهونا لنيا يهونا لنيا يهونا ليالو بترا بترا ليقبلو تنسو بفصو ملائكو گن ليوردال چاله كزيا منالو حنا لذيچ بلاتينا يورد منفس قدوس هيونا يقرم سكي تتشاطقي تلف بيالوات اسوان ازاو بملائكو تييو اقطاچا تتات لف ستل حنا ملائكو ودياو وردو بقوم بئسي ادرغو عند كنفون غاردو عند كنفون اغوناصفو هبس سماياوي صوا سماياوي مغبوات اتططوات ارغاغتوات ارغوال كزيم بوالا مغبوا كتايا يمغوا نغر كتايا زلنما انغدي كسو غار من ياغافاتا نروا كزيو يهون بلاو كزياو كبيت المقدس تتوات يدوا يا ليكا كانون كهناتون كله وكلو ليكانا ملائكت ايوردو بترا بترا يهونو اچاوتواتال ارغاغتوات لذي كفطران ليوم يادرغات اندو نو منم قدوس بيهون منم نصو بيهون بملائكت موغزيتنت ببيت المقدس يادغ فطور يلم ወደፊትም አይኖርም ከመቤታችን በስተቀር በዚህ ብቻኛ ናት ስለዚህ ከባዓላቶቿ ሁሉ መጀመሪያ ተለደቷ ከጽንሰቷ ቀጥሎ ልደቷ ተለደቷ ቀጥሎ በአቷ ወይም በአተመ ቤተ መቅደስ የገባችበት ዕለት ነው ማለት ነው ሶስተኛ በዓሉ አለሱ በቀደም ተከተስን መለከት በጾምና ጸሎት ተክቶ ሲጠይቀው በመንፈስ ቅዱስ ተሞላና ዳዊት ብሎ ተናገረ በኢፍራታ የናት ስለዚህን ለምን ዘወትር ድንግልን እንድታማልደን ከቸሩ አምላክ ሁለተኛው አብዩ ነገር
የሚያምረው ውብ የሆነው ቤተ መቅደስ ለመሰራት ምክንያት የሆኑት ለስልጣኔ በር ከፋች የነበሩ በደራያቸው እምዬ በፍርድ አርታኢነታቸው አባዳኘው ይባሉ የነበሩ በአገር ወዳድነታቸውና በደግነታቸው የሚታወቁ ሀገራችን ኢትዮጵያ እንደ ቅርጫ ስጋ መሳፍንት መኳንንት ከፋፍለዋት የነበሩትን አንድ አድርገው ብሔራዊ ቅርጽ እንዲኖራት ያደረጉ ህብረ ብሔርነትን መሰረት ያደረገ በአስተዳደራቸው የሚታወቁ ዳግማዊ አጼ ምኒልክ በተለይ አሁኑ የኢትዮጵያ ዋና ከተማን አዲስ አበባን የመሰረቱት ዳግማዊ አጼ ምኒልክ የእረፍታቸው 100ኛ ዓመት ነው እና የእሳቸውም እንደዚሁ በልዩ መልክ ይዘከራል። ክብሮሙ ይሐልቅ ትጸን ለዓለም ስሞሙ ክብራቸው አያልቅም ስማቸው ለዘላለም ጸንታ ትኖራለች ብሎ ነብዩ ጥበበኛው ሲራክ እንደተናገረው ለሀገር ዘመን ተሻጋሪ ታሪክ ሰርተው ያለፉ ለቤተክርስቲያን ትውልድ የማይረሳው ታሪክ የማይረሳው ስራ ሕያው ስራ ሰርተው ያለፉ ስማቸው ለዘላለም ሲዘከር ሲወደስ ሲነገር ይኖራል። እንደ ውሃ ሙላት በሚፈሰው ትውልድ መልካም የሰሩ ሰዎች ስማቸው ሲተላለፍ ሲፈስ ይኖራል። አዲስ በሚፈጠረው ትውልድ መካከል ስማቸው ሲዘከር ይኖራል። የቀደሙ አባቶቻችን ትናንት ከትናንት ወዲያ የሰሩ ስራ ዛሬ ካለነው ትውልድ ጋራ ለጧትና ለማታ ሳይተጣጣን ሳንተጣጣ ሳንራራቅ ጧት ማታ እየተያየን እንድንኖር አድርጎናል። ስለዚህ ዳግማዊ አጼ ምኒልክ ያረፉት 1906 ዓመተ ምህረት ነው። ስለዚህ 100ኛው የእረፍታቸው በዓል ታህሳስ 3 ቀን በዚሁ በታይካ ንግስ በአተነ ማርያም ገዳም መታሰቢያ በቆመላቸው አጽማቸው ባረፈበት የግብራቸው ማስተዋሻ የታሪካቸው ማስተዋሻ በሆነው ገዳም በታላቅ ድምቀት ይከበራል። ተስካራቸው ይወጣል። ዝክረ ጻድቅ ለዓለም ይሄሉ ዝክረ የጻድቅ መታሰቢያ ለዘላለም ይኖራል እንደተባለው እርግጥ ያጼ ምኒልክ መታሰቢያቸው ፍርፋሪ እንጀራ ብቻ ሳይሆን ከተማይቱ መታሰቢያቸው ናት። በአጠቃላይ ወደ ኢትዮጵያ የመጡ የስልጣኔ አንጓ ዎች የስልጣኔ ግኝቶች በሙሉ እሳቸው መታሰቢያ ነው። አጼ ምኒልክ ዘመን ሳያገዛቸው ዘመን አላገዛቸው። አጼ ምኒልክ ዘመነ መንግስት ብዙ ፈተና ደርሶባቸዋል። ዘመኑ በራሱ ረሃብ ነበር፣ ድርቅ ነበር። ይሄን ሁሉ ተቋቁሞ የብዙ ኢትዮጵያውያንን አእምሮ አስተባብረው ባጭር ጊዜ ኢትዮጵያ ስልጣኔ እንድትቀምስ የስልጣኔ ማዕድ እንድትቋደስ ያደረጉ ንጉስ ናቸው እና ይሄን አገር የሚያውቀው ታሪክ ስለሆነ በዚህ ስለሳቸው መናገር አሁን ለኢትዮጵያውያን ለቀባሪው ማርዳት ነው የሚሆነው። ምክንያቱም ዛሬ የመማሪያ ቴክስት ቡክ በሙሉ ስለ አጼ ምኒልክ የሚናገር ነው። የቱ ስልጣኔ በሳቸው ጊዜ መጣ የሚል በሙሉ ዓለም የሚያውቀው ነው። ስለዚህ የእሳቸውን በዓል በልዩ መልክ እናከብራለን ማለት ነው። ዳዊት ያን ሲሰማ እጅግ ተደስቶ አመነ በቃሉ ባስ የተሞርቱ ስለዚህ ለምን ዘወትር ድንግልን እንድታማልደን ከቸሩ አምላካችን ይህንን ራእ ይህን ታላቅ ጥበብ ሲያወጣና ሲያወርድ ብሊና ሲያስብ በጾምና ጸሎት ተግቶ ሲጠይቀው በመንፈስ ቅዱስ ተሞላና ዳዊት ብሎ ተናገረ በኤፍራታ አየናት። ስለዚህን ለምን ዘወትር ድንግልን እንድታማልደን ከቸሩ አምላካችን። ከሊቀ ጉባኤ ጌታሁን ጋር የነበረን ቆይታ አላበቃም። ስለ እመቤታችን ቅድስት ድንግል ማርያም በፍጹም ፍቅርና ተመስጦ ያስተማሩንን ደግሞ ሳምንት ይዘን እንቀርባለን። ይህ ድምጸ ተዋህዶ የተሰኘው የሬዲዮ መርሃ ግብራችን ነው። ድምጸ ተዋህዶ ዘወትር አርብ ከምሽቱ 3:30 እስከ 4:30 በ9850 ኪሎ ሄርዝ 19 ሜትር ባንድ አጭር ሞገድ ላይ ይተላለፋል። ዝግጅቱ ከተላለፈ በኋላ ማድመጥ ለምትሹ በwww.dtradio.org ላይ ማድመጥ ትችላላችሁ። ለተለያዩ አስተያየቶቻችሁ ጥቆማ ቻችሁና ጥያቄዎቻችሁ ድምጸ ተዋህዶ የተሰኘውን የፌስቡክ አድራሻችንን ተጠቀሙ። አሁን በቀጥታ ምናልፈው ወደ ሁለተኛው መርሃ ግብራችን ነው። አባትን ጠይቅ ያስተውቀህማል ነው። ራስን ማጥፋት ለምን ይከለከላል? እግዚአብሔር በመድር ስንኖር የምንፈልገውን የማይሰጠን ከሆነና መኖር ካቃተን ራሳችንን ብናጠፋ ኃጢአት ይሆናል ወይ ለምን የሚል ጥያቄ ነው። ይህ ጥያቄ በፌስቡክ አድራሻችን ተደጋግሞ ስለተጠየቀ ለዛሬ መርጠናል። መምህር ሚስጥረ ስላሴ ማናዬ እንዲህ መልሱታል። አባትን ጠይቅ ያስተውቀህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7።
بزي ما برأينا حيمان وتايمرا قبر لكاون تبيت كريستيان كما من هل من نسوط ياكوج من لا شسطان سمي مامر مفسر السلاسي معنا يبالا مصايف تهدسات يتماركوز بادي ما قبل جورجيس قدام هدسات نفتانا قسقواي بيت كما مرزا ميكايل يوني زاري بيوتي اللوم مرزا ميكايل يوني ولا أبراهام تعلقي بيسكسيان اللي كنا بروك هسات شونا مصايف تهدسات يتماركوز ياو كني سواتو زيما بلو يوار باراتنا قدامات موكر يالو عون بأسيا منيليك متاسويا تايكانا قسبات على مريم قدام يبدو كدان ترقوامي تمرتويت ولي كدان بممار لا يقنيال أباتران تايك ياستاو كرمال راسا جنن بناتفا نشكر الله كاميلو فيت لراس ماتفات مسيحونو شكر نرون ما شنف على مجال نو نرون ما شنف يالجال نبت مكنيات اسمن دنو نرون دي كبدن ما نرون دان جلي عدد رقونس ناقروش من دناتشو ميلو ناقروش ما يتاقبين سو مسرات كچالا ما نوري چلال يسو درشالو بسو ما نوروست سو راسو سلاسو سلاتا چننك سلو تاسلو ردب چاما نوراي چلو يراسو درشال اكزاير درشال يراسو درشا نرون لما شنف مجمّر ياسو سيفتر سادو سالاتا تقبر قبراك سدسكان سرحان سرع تابلوال يسو درشاو مسراتن سرعونو تيتا ما درق دقمو اكزاير درشان سو يراسو ندرشا كتوتا اكزاير سرعون تيتام معادر قلتال منور يشلال منور ما يشلبت منقاد بفصوم يلم امقوان سوار اللم انسسات ينورالو انسسات عايزورو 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 منور قن يشلالو درشال لاتشو وفو تشام مقبا تشون لماغنيت درشاتشو مبررن كمفا تشون عطاتفو ايكا موتو ميبررالو مقبا تشون كاكزيري اغن يالو مسافن دميلو سامي عباتاتشو مقبا تشون يازقاج جلاتشو هال نميلن وفو درشا مبرر እንደሆነ ሁሉ የሰው ድርሻ ደግሞ መስራት ነው ገበሬው ያርሳል ይቆፍራል ይዘራል ይብቀል አይብቀል ግን የሱ ድርሻ አይደለም እንዲበቅል ማድረግ እንዲያፈራ አንዱ ዛላ 60 30 አመት ፍሬ እንዲያፈራ ማድረግ ድርሻው እግዚአብሔር ነው ገበሬው ግን ሲጀምረው ስራውን መስራት ብቻ አይደለም በእምነት ይጀምራል ከወፋይላፋት አተርፋ አብላኝ ብሎ ነው የሚዘራው ሲዘራው ይሄ እምነቱን ይገልጣል በእግዚአብሔር ላይ ያለውን ታምኖ ተኩልት ተስፋ መጋቢው እግዚአብሔር መሆኑ እሱ ቢዘራም እንዲበቅል እንዲያፈራ አድርጎ የሚመገበው እግዚአብሔር መሆኑ ያምናል ለራሱ ብቻም ብሎ አይደለም የሚዘራው ኮፋይላፋት አትርፋ አብላኝ ማለት ለሌሎችም ጭምር ነው ማለት ስለዚህ በዚህ መሰረት የሰው ልጅ ገበሬውን መስሎ አምኖ ስራውን እግዚአብሔር እንደሚባርክለት ውጤታማ እንደሚሆን አምኖ መስራት አለበት መስራት ከቻለ መኖር ይችላል መስራት ከቻለ ስኬት ውጤት አልመጣም መኖር አልቻልኩም የሚለው አንደኛው መኖር የሚያቀተውና የሚያስቸግረው ስለማያምን ነው መነሻውን በእምነት አጀምረው እንደገበሬው ገበሬው ከላይ ዝናሙን ከታጭቃውን ታግሶ ርፍና ቀንበር ደራርቦ ተሸክሞ ጎታ ያለውን ዘር አውጥቶ ሲበትነው በእምነት ነው ያም ሲሆን ያን ከበተነው በኋላ ክረምቱን ይታገሳል የሚያፈራበትን ጊዜ በትግስ ይጠብቃል ማለት ነው አንድ መጀመሪያ እምነት አለው ሁለተኛ የእምነቱ መገለጫ ትግስት አለ ስለዚህ ያ ዘርና ቀንበር ሞፈር ተሸክሞ ደራርቦ የሄደበትን በእምነት ዘር የዘራበትን ጭቃውን ሾውን መከራውን የታገሰበትን ጊዜ አልፎ የመከር ጊዜ ሲደርስ ምን ነው ከዚህ ጨምሬ በዘራው ኖሮ ይላል እንጂ በዘራው ነገር አይጸጸት ያገኘውን ነገር ሲሰበስብ በጎተራ ሲሰበስብ ሲያከማች ከዚህ የበለጠ ብዘራ ኖሮ ብሎ ይጸጸታል እንጂ ያለፈ ድካሙን አያስበው ሲጀመር በእምነት ጀምሮታል ለፍጻሜው ደግሞ በትግስት ተጠብቆታል በትግስት መጠበቅ ተገቢ ነው ለምን ነው የምንቸገርበትን ምክንያቱን ማወቅ አለብን ችግሩን ብቻ አይደለም ማየት ያለብን ሰው ስጋ የለበሰን ደሞ ሊቸገር ይችላል ምክንያቱም ይሄ ችግር ሰው ጸበለስን በልቶ ተዛዝ እግዚአብሔርን ጥሶ እግዚአብሔርን አፍርሶ ከገነት ከተባረረበት ጊዜ ጀምሮ በችግር መካከል ነው የሚያልፈው ይሄ የለበሰው ስጋው ራሱ ዘውቱ አነዳ ስጋ ልብሰ ሐዘን ወህማም ነው የሚለው የሐዘን ልብስ ይለዋል ስጋው ሐዘን ይስማማዋል
ችግር ይስማማዋል መራብ መጠማት መራቆት ይስማማዋል ይህ ሳይደረግብ ይልኖር ማለት አይችልም ግን መከላከል ይችላል እንዳይበርደው ሰርቶ መልበስ ይችላል እንዳይርበው ሰርቶ መመገብ ይችላል መኖር እንዳያቅተው ሰርቶ ኑሮ ማሸነፍ ይችላል ሰው ከኑሮ በላይ ነው ኑሮ ማለት እኮ ጉዝ ነገር ነው ነፍስ የለው ሰው ግን ያው ነፍስ አለው ነባቢ ነው ተናጋሪ ነው መስራት ይችላል በዚህ አይነት መልኩ ሰርቶ ጉዝ የሆነው ነገር ማሸነፍ ሲችል እኔ ራሴን ላጥፋ ማለት የለበት ኃጢያት ነው ሲጀመር አባታን ጠይቅ ያስተውቅማል ሰው የራሱ አይደለም ገንዘብነቱ እግዚአብሔር ነው ቅዱስ ጳውሎስ እንደሚነግረን ወይ ኮንክሙ ለርስክሙ አላ በሴት ተሳይጠክሙ ከመዘበግ ቅዱ ወንጹ እናንተ የራሳችሁ አይደላችሁ በወርቃማ ደም ተገዝታችኋልና ሰው ገንዘብነቱ እግዚአብሔር ነው ያንዱን ገንዘብ አንዱ ዝም ብሎ ማጥፋት ኃጢያት ነው ሰው የራሱ ካልሆነ ገንዘብነቱ ንብረትነቱ እግዚአብሔር ከሆነ እግዚአብሔር ባለው ጊዜ እግዚአብሔርን ፈቃድ ፈጽሞ እግዚአብሔር ናሲለው ነው መሄድ ያለበት እንጂ ዝም ብሎ እኔ ራሴን ላጥፋ ማለት የለበት የሰውን ገንዘብ ማጥፋት ያስቀጣል ኃጢያት ነው የራሱ አይደለም በራሱ ላይ ስልጣን የለው አንድ ሸክላ ሰሪ ድስቱን ስትፈልግ ከስከሳ ምጣድ ልታደርገው ትችላለች ባለ ስልጣናት ማለት ነው ጭቃው ለምን ይሄን አደረክሽኝ ሊል አይችልም አይ ምጣዱኝ ተሰርቻለውና እኔ ልፍረስ ሊል አይችልም የሱ ድርሻ አይደለም ማለት ነው የሱ ድርሻ ምጣዱ ነው ከተሰራ በቃ ሰዓት ላይ ተጥዶ እንጀራ ይጋገርበታል ያ ነው ስራው ሰውም ተሰርቷል ተፈጥሯል ሲፈጠር አላማ አለ የተፈጠረበት አላማ የመጀመሪያው መላእክትን መስሎ ፈጣሪውን አመስግኖ እንዲኖር ነው የሚያመሰግነው ደግሞ ለተደረገለትም ለሚደረግለትም ላልተደረገለትም ለማይደረግለትም ነገር ነው ማመስገን ያለበት ለሚደረግለት በጎ ነገር ብቻ ከሆነ የሚያመሰግነው ይሄ ከንሳት አይሻልም ሰው አይደለም ሰው መሆኑ ራሱ ያጠራጥራል ሰው ንባብ አይመሩ ያለው ካል ንባብ አይመሩ ያለው ከንሳት ተሽሮ ማሰብ አለበት ሰው ስለሚበላው ስለሚጠጣው ስለሚለበሰው ስለሚያገኘው ነገር አይደለም እግዚአብሔርን መውደድ ያለበት መጀመሪያ ሰው በመሆኑ ባሪያ እግዚአብሔር በመፈጠሩ እግዚአብሔር ሰውን ዝንጀሮ አድርጎ መፍጠር ይችል ነበር ዝንጀሮ ስላላረገው ብቻ ማመስገን አለበት እንስሳት እንኳን ራሳችንን እናጥፋ አይሉ ምክንያቱም አጉንብሰው ነው የሚሄዱ ሳር ነው የሚበሉ እንደፈለገ ቀንበር ይጫነባቸዋል ይታረዳሉ ሰው የፈለገውን ያደርጋቸዋል ግን የሁሉ እየተደረገብን ራሳችንን እናጥፋ አይሉ ሰው ከነዚህ ይበልጣል ሰው እግዚአብሔርን ይመስላል በመልኩ አይደለም ነባቢ ህያው በመሆኑ የሚያስብ ልብ እግዚአብሔርን የሚያስመስለው ህያው ነፍስ አለ ከሞትም በኋላ መኖር የሚችል ነው ሰው ህይወት ስንል በሶስት ይከፈላል ህይወት መላካዊ አለ ህይወት ሰባዊ አለ ህይወት እንስሳዊ አለ ህይወት ሰባዊ ህይወት እንስሳዊ የምንለው በተፈጥሮ ይሰጣል በሞት ይወሰዳል አይመለስም ትንሳኤ የለው ህይወት መላካዊ ስንል በተፈጥሮ ይሰጣል በሞት አይወሰድም እንደተሰጠ የሚቀር ህይወት ነው ህይወት ሰባዊ ስንል ደግሞ በተፈጥሮ ይሰጣል በሞት ይወሰዳል የሚወስደው ባለቤቱ ነው ህይወት እንስሳዊ ማለት በተፈጥሮ ይሰጣል በሞት ይወሰዳል ማለት ይሞታል አይመለስም ትንሳኤ የለውም ማለት ትንሳኤ የለውም ህይወት መላካዊ የምንለው ደግሞ በተፈጥሮ ይሰጣል በሞት አይወሰድም እንደተሰጠ የሚቀር ህይወት ነው መላእክት ለዘላለም ህያዋን ናቸው አይታመሙ አይሞቱ አይደክሙ አይራቡ አይጠሙ ህይወት ሰባዊ ስንል ደግሞ ህይወት ሰባዊ ህይወት መላካዊን ይመስል ነበር ሰው በራሱ ፍላጎት ሞትን በማምጣቱ ግን የሚነጠቅ እንደገና በክርስቶስ ትንሳኤ የክርስቶስን በትንሳኤ በኩር አድርጎ በትንሳኤ የሚመለስለት ሰው ያ ሆኖ ይወለዳል ያድጋል ይሞታል ስጋ ወደ መቃብር ነፍሱ ወደ ሌላ ዓለም ይሸጋገራል ትንሳኤ ዘጉባኤን ጠብቆ እንደገና ስጋውና ነፍሱ ተዋህደው ያ ሆኖ ይኖራል ማለት ይሄ ህይወት ስጋዊ ይባላል ይሄ ህይወት ሰባዊ የምንለው በዚህ አይነት መልኩ በእግዚአብሔር ስልጣን ነፍሳችን ከስጋችን ይለያል በእግዚአብሔር ስልጣን ነፍሳችን ከስጋችን ይዋሃዳል ይሄን ሰው ሊሰራው አይችልም ሰው ራሱን ሊያጠፋ ይችላል ያጠፋው ራሱን ግን ስጋዬና ነፍሴን እንደገና ላዋህደው ቢል አይችልም ስለዚህ ሰው ይሄን የማይችል ከሆነ የማይችለውን ነገር መለያየትም የለበት የሚችለውን ነው ማድረግ ያለበት አቁም የሚፈቅድለትን የተሰጠውን ነው ማድረግ ያለበት ነው ሰው አባታን ጠይቅ ያስተውቅማል ሞትን የፈጠረው ሰው ነው መጻፍ እንደሚለን ሲጀመር እግዚአብሔር ሰይ ገብረ ሞተ አላ ራሲያን
أمسو وارك أمسلو ويلال تبابن يوسلومون زيابير موتن الفترم سوش جن موتن تأروت ودا جادر رغوتي لنا عاون هي موتن يتأروبت منجد تزازك زيابير المتاس سابلس المولاد تموت الله يموت موت تموت الله يتبارو يتنقراتشو سابلس المبلتو موتن مامتات كغنت مبارر بزيانت ملكو يسولي موتن مامتتوال يه هاتياتنو عدامن ياسكت موتن مامتاتو موتن مطراتو يا مالت عاون اني راسين لاطفا بلو ماسو يكداماو عدامن قبر مفلق مالتنو يه دقمو اندى كريسيان تقبي عدلم مكنياتو يكدامو عباتاتشين عدامن تتانا لاون عاون عباتاتشين كرسوسنو አባታችን ሆይ በሰማያት የምትኖር ብለን የምንጠራው በ40 ቀን በ80 ቀን ከጎኑ በፈሰሰ ማይገው ተጠምቀን የእግዚአብሔር ልጆች ሆነናል። ታዲያ እሱ ክርስቶስ ያው ነው ዘይፈቅድ ሞቶ ለሃጥ የማንንም የሃጢያተኛ ሰው ሞቱን የማይፈልግ መመለሱን ድነቱን በህይወት መኖሩን የሚሻ አምላክ ነው። እግዚአብሔር ይሄን የህይወት መንገድ ሰጥቶን ይያለ አይ እኔ ራሴን በራሴ ማጥፋት አለብኝ ማለት አንድ ባልሰራው ሰውነት ማዘዝ ሃጢያት ስጋን ከመሬት ነፍስን ማባልቡ كازي لنلو بلن لنتراو كمانشي كان يمرو بلاي كونا نجر يفترى يكنا ونا اكل زي اكلن يسات جنجرن عينن مولو اكلن يسات زيرن بزي اكل ممسجن يالبت سيفالجم يهن اكل موسر يالبت بلبتون جن يالن من يالفترن من يجنال فتر كتب غرين مالفتر كتب ميتايون جوزون اكلن كون عالفتر كتب من كون نفسين تاريا زير يفترون نجر ወሬ እግዚአብሔር ዘፈጠረ እግዚአብሔር የፈጠረውን ሁሉ መልካም እንደሆነ አየን። ያን መልካም የሆነውን ነገር እኛ ማጥፋት በፍጹም የለብንም። ኃጢያት ነው ይሄ በደል ነው። አንድኛ የፈጠርነው አይደለም ሁለት ደግሞ የኛ ከኛ ስራ አልፈናል የኛ ድርሻ አለን። መግደል መስጠት መንሳት መግደል ማዳን የሚሉ ነገሮች የኛ ገንዘቦች አይደሉም። ታዲያኛ ራሳችንን ብናጠፋ ተጠያቂዎች ነን። ይህን የሚፈጥረው ጭንቀት ወይም አለማመን ወይም ስራ መጥላት ሊሆን ይችላል። ስራ መጥላት ሊሆን ይችላል። ከክርስትና አንጻር የሰው ልጅ ሲፈጠር እግዚአብሔርን ለማገልገል ለማመስገን ቢሆንም ሌላኛው ደግሞ ተገብሮ ይዞ እንዲኖር ተፈጥሯል። ቤተክርስቲያን የምታስተምረው ዘይፈቅድ ይትቀነ ይሴሰ ሊሰራ የማይወድ ዳይብላ ትላለች። ለመኖር ሰው እንደመሆኑ ካልበሉ ሬሳ ካለበሱ እንስሳ ነውና መመገብ አለበት ለመኖር ለመመገብ ደግሞ መስራት አለበት። አሁን ኑሮ ከበደኝ የሚለው ሰው ስለማይሰራ ነው። ከሰራ ሌሎችን መርዳት ይችላል እንኳን ራሱን አይደለም። ሌሎችን መርዳት ሌሎችን ማብላት ሌሎችን ማጠጣት የተቸገሩትን ሞት የሚመኙትን ከሞት ማዳን እየቻለ ከሳት ነጥቆ ማውጣት እየቻለ አቅሙ ይያለው ማለት እኔ መሞት አለብኝ ኑሯቀቶኛል ማለት ይሄ ስንፍና የእግዚአብሔርን ህልውና አለማወቅ ኃይማኖትን መካድን። ቅዱስ ያዕቆብ ያለው ነው መጀመሪያ ምኞት ኃጢያትን ተጸንሳለች ኃጢያት ደግሞ ሞትን ያለው። ምኞት ማለት ሐሳብ ነው። መጀመሪያ እኔ መሞት አለብኝ ብሎ ማሰብ ኃጢያት ነው። ሲል ደግሞ መጨረሻው ሞትን ይወልዳል ማለት ራስን እናጥፋ ወደ ማለት ያመጣል ማለት። ራስን እንደምን ተመቁጠር ይሄን ክቡር ፍጥረት ሰውን ያል ፍጥረት ራስን መናቅ እዚህ ላይ እንድንደርስ የሚያደርገን ተስፋ መቁረጥ ሊሆን ይችላል። ይሄ ደግሞ የመጣው አሁን ቅድም ኑሮን ማሸነፍ አልቻልንም ከሚለው እና ከመጨነቅ ጭንቀት የሚፈጠረው ሊሆን ይችላል። ያለ ጭንቀት መኖር እንደሚቻል እግዚአብሔር አምላካችን አስተምሯል። አትጨነቁ ይላል። ሳይጨነቁ መኖር የማይቻል ይሆን ኖሮ ይሄን አይለንም። እሱ አምላክ ነው ሰው አይደል። ሰው እንኳን ማድረግ የማንችለውን ነገር አይለንም። አሁን ክንፋውተ ብረር ሊለኝ አይችልም አንደሰ። እኔ ሰው ነኝ ፍጡር ነኝ መብረር እንደማልችል ያውቃል። ክንፋውተ ካልበረርክ ሊለኝ አይችልም ተፈጥሮ ያን እንዳደርግ ስለማይፈቅድልኝ ማለት። አሁንም እግዚአብሔር አትጨነቁ ሲለን ሳንጨነቅ መኖር ስለሚቻል እግዚአብሔርም ያለ ጭንቀት መኖር ስለሚቻል አትጨነቁ ይለንና ለምን ካላችሁኝ ሪው ጽጊያ ተገዳም የምድረ በዳ አበቦችን ተመልከቱ እንደሚያድጉ እንደሚያብቡ ውበትን እንደሚላበሱ እነሱን ተመልከቱ ማለት አብነት አድርጓቸው ማለት። አሁን እነሱን ስናይ ያድጋሉ ያበባሉ ውበት አላቸው ደምግባት አላቸው ማዛቸውን ለሌላው ያካፍላሉ ከራሳቸው የተረፈውን። አበባን ከስነ ፍጥረት የማይወድ ፍጡር የለም ትንኝ ሳይቀር አበባ ላይ ይሰፍራል። ማዛ አለው ማዛው ንብንም ዝምብንም ይስባል። አንቺ ዝምብነሽ አንቺ ንብነሽ ብሎ ማዛውን ለንቧ ሰጥቶ ለዝምቧ አይከለክ ያካፈላል ማለት ነው ለሌላው። አሁን ከዚህ ጉስ ፍጥረት የሰው ልጅ ማነስ የለበት የሰው ልጅ ራሱንም ሌላውንም መርዳት የሚችልበት አቅም አለ።
ተፈጥሮለታል አሁን ይሄ ተሰጥቶት በዚህ መጠቀም አለመቻል ማለት ከስነ ፍጥረት በጣም ማነስ ካበቦች በጣም አነሰ ማለት ነው። አበቦች ያብባሉ በውበታቸው ሌላውን ያስደስታሉ። ሰው ደግሞ ካበቦች እጅግ ይልቃል። ካበቦች የተለየ ስነ ተፈጥሮ አለው። አበቦች ያምራሉ ውብናቸው ግን አይናገሩም። አበቦች ውብናቸው ግን እነሱ ሊሰሩት የሚችሉት ነገር የላቸው። እንዲያብቡ እንዲያድጉ እንዲያፈሩ ፍሬ እንዲሰጡ ማዛ እንዲሰጡ እንዲወደዱ በድምግባት እንዲያሸበርቁ የሚያደርጋቸው እግዚአብሔር ነው። ከነዚህ የሰው ልጅ በጣም እጅግ ይበልጣል፣ እጅግ ክቡር ነው። እነዚህ ማዛቸውን የሚሰጡ ለሌላው የሚያካፍሉ ከሆነ እሱም ሰርቶ ለሌላው ማካፈል ሌላውን ማኖር አለበት አይደለም ራሱ። አበባው እኔ መኖር የለብኝም አይልም፣ ይኖራል በጊዜው በተሰጠው ጊዜ። በአበባው ወቅት አበቦች ከሚያብቡበት ጊዜ ጀምሮ በዋይ ጻሃይ እስከሚደርቁበት ጊዜ እስከ ጊዜ ገደባቸው ራሳችንን እናጥፋ አይሉም፣ ይኖራሉ። ሰው ደግሞ ከነሱ ጅግ ይከብራል፣ ልጅግም ይልቃል። ስለዚህ እነሱን መመልከት አለበት። የሰማይ ወፎችን ተመልከቱ ተባለ። አይዘሩም አያጭዱም፣ ግን ይበራሉ፣ ይሰራሉ፣ ምግባቸውን ያገኛሉ። ከሰማያዊ አባታችሁ ነው የሚል አንቀጹ፣ ሰማያዊ አባታችሁ ይመግባቸዋል። አባትነቱን ለእኛ ነው የሰጠው። ወፎች የእግዚአብሔር ፍጡራን ናቸው፣ እኛ ደግሞ የእግዚአብሔር ልጆች ነን። በተለይም እንደ ክርስትና ስናስብ እግዚአብሔር የፍጥረት ሁሉ ፈጣሪ ነው፣ የክርስቲያኖች ደግሞ አባት ነው። አባትን ጠይቅ ያስታውቅማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማህበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከመመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ። ከአባትን ጠይቅ ያስታውቅማል መሰናዶ ተመልሰናል። ነገር ግን ራስን ማጥፋት ኃጢአት ነው ወይ በሚል ርዕስ መምህር ሚስጥረ ስላሴ ማናዬ የሰጡት ምላሽ አላበቃም። አድማጮቻችን ሳምንት እንመለስበታለን። ትዕግስት ከትምህርት ወደ ትምህርት እየሄድን ስለሆነ አድማጮቻችን እኔም እያሰብኩት ነው በመካከል መዝሙር ቢያደምጡ ጥሩ ስለሆነ አሁን መዝሙር አድምጠን እንመለሳለን።
እንግዲህ የተከበራችሁ አድማጮቻችን አሁን ወደ መጨረሻው መርሃ ግብራችን ነው የምናልፈው። ዛሬም በሰዓት ጥረት ምክንያት የኪነጥበብ መሰናዷችንን ማቅረብ አልቻልንም። አካል ጉዳተኞች በቤተ ክርስቲያን እየተገፉ ወይስ እየተደገፉ በሚል ርዕስ ላለፉት ሁለት ሳምንታት የቀረበው መሰናዶ የመጨረሻ ክፍል ይቀርባል። በነገሽ ላይ ትግስት በዚህና በሌሎች መሰናዶች ዙሪያ በፌስቡክ አድራሻችን ሐሳቦቻቸውን ጥያቄዎቻቸውንና እንዲሁም አስተያየቶቻቸውን ላደረሱን ሰዎች ከልብ የሆነ ምስጋና ልናቀርብ ይገባል። በእግዚአብሔር ስም እናመሰግናለን። አካል ጉዳተኞች እየተደገፉ ወይስ እየተገፉ አሁን ይቀርባል። በቤተ ክርስቲያን እየተደገፉ ወይስ እየተገፉ? ሲሆን ህብረተሰቡ እንደ ልብ መንቀሳቀስ የማይችሉ ያካል ጉዳተኞችን ማገዝ ነበረበት። የሚታየው ግን በተቃራኒው ነው። ሊያግዛቸው ሲገባ ይታገላቸዋል። የሁሉም መጠጊያ የሆነች ቤተክርስቲያንም የዚህ ድርጊት ዋና ተዋናይ ሆና መታየቷ የሚያሳዝን ነው። ከማህበረሰቡ ያመለካከት ችግር ጋር ያካል ጉዳተኞች ሌላው ፈተና ቤተክርስቲያናትም ሆኑ ሌሎች ተቋማት የነሱን ችግር ታሳቢ አለማድረጋቸው ነው። እዚህ ደረጃዎችን በተመለከተ ቀደም ያልኩሽ ካቶሊኮቹ በልተው ማልኩሽ ራም ሚገርም ራም ሰው እና በዊልቸር የሚሄድ ሰው ምናምን ምናምን ቤተክርስቲያኑ ይዘን ቤተመቅደሱ መግቢያው ለዊልቸር ተብሎ እንዴት ሰፋ ታደርገው ዘርቷል መሰለኝ። በእውነት መዞሪያ ሁሉ እና እነዚህ ነገር ኦሬዲ የተበለጥንባቸው ጉዳዮች ናቸው። ብዙ ሳይኖር ቀርቶ አይደለም የምር ነው ማለት ብዙ ሳይኖር ቀርቶ አይደለም። ኦር በጣም ይሽ ነገር ነው እነዚህ ማስተካከል የሚያስፈልግ ያመለካከተና ያስተሳሰብ ለውጥ ግን በከፍተኛ ደረጃ የሚያስፈልግ ይመስለኛል። ከዚህ በፊት በስራ ምክንያት ያነጋገርኳቸው የሰለስቱ ምዕት ጉባኤ ቤት መምህር የኔታ ተሾመ በልጅነታቸው ማየት እንደተሳናቸውና ነገር ግን ማየት ባለመቻላቸው እግዚአብሔርን በጥሞና ለማወቅ እንደረዳቸው ነግረው ነበር። ከወጋቸው እንደተረዳሁት የቤተክርስቲያንም ሆነ የዓለም ታሪክ ተጠያቂ መሆን ይችላሉ። ነገር ግን ነገር ሁሉ ለበጎ ሆነ እንዲል የኔታ አይን ቢኖረኝ እግዚአብሔርን አላውቅም ነበር ማለታቸውን ልብ ይሏል። የኔ ዓለምም ተመሳሳይ ሐሳብ አላት። እኔ የእውነት ስነግርሽ ማስበው ሁሉ ግዜ ማለት ነው ሜቢ ይሄ ችግር ገጥሞ እኔ አካል ጉዳተኛ ባልሆን ኖሮ ለእግዚአብሔር የማልመች ሰው ነው መሆነው። ምናልባትም እኔ እዚህ ደረጃ አልደርስም ነበር። ይህ ለመልካም ሆነ። እግዚአብሔር ፈቅዶ ያደረገው ነገር ነው። በርግጥ ህግምና ጥኖ አይደለም ምናምን ይያልኩሽ አይደለም። አቅሜ ፈቅዶ እዛ ደረጃ ከደረስኩኝ ከአዲስ አበባ ውጪ ከሀገር ውጪ ከኢትዮጵያ ውጪ መታከምበትን ሁኔታ ላመቻች እችላለሁ። የሆነስ ነግርሽ ግን አሁን ጓደኞቼም ሁሉም የሚሉት ነው እኔም ደግም የምለው አካል ጉዳተኛ በመሆኔ ያጣሁት ነገር ቅንጣት አይደለም። የበልጥም የተጨመረልኝ ጸጋ አለ የበለጠም ማለት ነው። እርግጠኛ ሆኜ ይሄን መናገር ስለምችል ማለት ነው። ወደፊት አላቅም ይሄን ሐሳቤን ቀይሬ ወደ ህክምናው ልመለስ እችላለሁ። አጠቃላይ ማህበረሰባችን ያስተሳሰብ ለውጥ ማምጣት እንዳለበት የሚያጠያይቅ ባይሆንም በተለይ በቤተክርስቲያናችን አካባቢ ስላለ ያመለካከት ችግር በማንሳት ምን ቢደረግ ይሻላል ብለን ስንጠይቅ ምን መደረግ አለበት? አሁንም የማህበረሰቡ ችግር ካልተፈታ የቤተክርስቲያን ችግር ብቻውን ይፈታል ማለት ለኔ በጣም አስቸጋሪ ነው። ምክንያቱም አብሮ ነው እስትንፋሱ አንድ ነው። ይወራል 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 ምን ነው ችግሩ ማይፈታው? ሁሌ መፍትሄው የሚነሳው ከችግሩ ምንጭ አይደል? እኔ የኔን ፍላጎት እንድታሟይ ይፈልጋለሁ። አንቺ ደግሞ የራስሽን ፍላጎት ትፈልጋለሽ። ስለዚህ ሁለታችንም አብረን እየኖር አንድ ቀንም ግን ልንገናኝ አንችልም። ስለዚህ የእውነት ሰዎች መሆን አለብን። ቤተክርስቲያናችን ያለው ችግር የማህበረሰቡ ችግር ነው። የማህበረሰቡ ሲፈታ ቤተክርስቲያን ችግሩ ፈታ አለበት። ይሄ ችግሩ ደግሞ ቁልፉ ያለው ደግሞ ሌላ ሰው እጅ ነው ያለው። ያንን ወደኛ ማምጣት ነበረብን ወይ? አዎ፣ ለጊዜው አልቻልንም። እንድንችል መጸለይ ያስፈልጋል ወይ? አዎ። ስለዚህ ለጊዜው ምን እናድርግ?
ጊዜያዊ ነገር ምን እናደርግ ከተባለ እያንዳንዳችን በእምነት በመጸለይ የየራሳችንን ድርሻ መወጣት። እኔ የተለያየ ጫና ይደርስብኝ ይችላል። ቅድም እንደ ወደ ቅድም አንድ ነገር እዚህ ጋር ላቆነ ይለጋል መልስሽ። እኔ ከትምህርት ከዩኒቨርሲቲ ትምህርት ሁሉ ጊዜም በዩኒቨርሲቲ አንድ ዲግሪ ነያስ የኔ ህልም ገና ገጠር በነበርኩበት ጊዜ ነው ህግ ማጥናት መፈልገው። እንግዲህ ያኔ ያውቄው ላይሆን ይችላል፣ ምናልባት ደመነፍሳዊ መንግስቃሴ ሊሆን ይችላል። ግን እኔ ህግ ወጣለሁ። ያ እንግዲህ ህፃን ሆኜም አስታውሳለሁ ለልጆች ከረሚላ ገዛና እኔ እንዳልኩሽ ችግር ውስጥ ሁሌም ችግር ውስጥ ነኝ። እንግዲህ በተለይ ገጠር ውስጥ ነው ችግሩ ይበዛልና ሁሌም ችግሮችን ለመፍታት እጥር ነበር። ጥረት ስለማድረግ እኔ ቁም ጽሁፍ ገና ፊደል እየተማርኩ ቁም ጽሁፍ የተማርኩት አስተማሪ በጣም የተባረኩና ደግ ሰው ስለነበሩ ቁም ጽሁፍ አስተምሮኛል። ተማሪው ልመና ሲሄድ እኔን ለብቻ ያስተምሩኝ ነው፣ ትምህርትም ያስተምሩኛል፣ ቁም ጽሁፍም ያስተምሩኛል። እና ያን ጊዜ እንዳሁኑ መጽሐፍ ስለሌለ ዜማ ስንማር ምዕራፍ የሚባል መጽሐፍ ያስፈልጋል። እሱ ሲያስፈልግ ያን ጊዜ እሱ የሚገዛው 9 ብር፣ በጅምላ ከሆነ ደግሞ 12 ከሆነ ደግሞ 7 ብር ነው የሚገዛው። ግን ያኔ 7 ብር ኬት የማይገኝ። ስለዚህ እኔ በአጋጣሚ በትምህርት ያው ትንሽ ከተማሪዎች አለ ስለምል ሰው ገዝቶ መጽሐፍ ሰጠኝ። ያን መጽሐፍ እኔ ብቻ ነኝ ያለ እና ያ ለእኔ ተአምር ነገር ማንም ሰው አላሳይም፣ እኔ ብቻ ነኝ የሚል እና ውዳሴ ማርያም ዜማ ስንማር የሰኞን ብቻ ጽፍና የሰኞን ብቻ አመለክትና ለእኔ ለሚታዘዙኝ ተማሪዎች ያን እሰጣለሁ። በተለይ እዚሁ አካባቢ ለተወለዱ ልጆች እነሱ ደግሞ ለእኔ የሆነ የሚበላ ነገር ያመጡልኝ እና ትንሽ ሳንቲም እንዲኖረኝ ያደርገኛል። እና ከረሜላ ገዛና ለልጆች ከረሜላ እንዲህ እበትናለሁ። ስበትን ልጆቹ ታግለው ነው ያሉ፣ ተሻምተው ነው የሚያዩኝ። እዚያ ሽሚያ ላይ ፍትሐዊ ካልሆነ እኔ እንደገና መልሰው ነው ልክ አይደለም። አሁን ላይ ሆኜ ታስበው ነው ይሄ ነገር። እና ህግ የመማር እንትኑ ነበር እና ቅድም እንዳልኩሽ እንግዲህ ትምህርቱ እንደማይሳካ ሳረጋግጥ ትንሽ አእምሮ ጥሩ አልሆናለ በጣም እና እንደውም ይሄ መሀል ራሴ ሲነድ ይሰማኝ ነው በጣም ውስጤ ተነካና፣ ያው መጨረሻ ላይ ግን ራሴን በራሴ መምከር ነበረብን። እና እውቀት የሚገኘው ሁሌ ከትምህርት ቤት ብቻ ነው ወይ በሌላ ማወቅ አይቻልም ወይ የሚል አሰብኩኝ። እና መጽሐፍ ማንበብ እወዳለሁ፣ ሬዲዮ አዳምጣለሁ፣ መጽሐፍ አነባለሁ በሚችለው ያን አባቶች እኔ በተናገርኩት እንዲህ ነው ልላቸው አልችልም። እኔን ያስተማሩኝ እነሱ ስለሆኑ ውሃ ወደ ላይ አይወጣም፣ ውሃ ወደ ታች ነው የሚወርደው። እንዴት እኔ እላይ እናገራለሁ? ቢሆንም ግን ለአባቶችም ምናልባትም አንዳንዴ የምታውቂው ነገር እንዳላወቅሹ የሚጠፋብሽ ጊዜ አለ። ለአባቶችም ለቤተ ክርስቲያን ኃላፊዎችም ለመቼውም ቢሆን ይሄ የዘመናዊ አካሄዱ እንዳለ ሆኖ የነበረ የቤተ ክርስቲያናችን እድገት እንዳለ ሆኖ ሰዎችን ወደ ቤተክርስቲያን ለማምጣት እንጂ ሰዎች ከቤተክርስቲያን እንዲወጡ የሚያደርጉ ቅፋቶችን ያንሱ እናንሳ አብረን። እኛ አብረን ካልሰራ ነው እኛ አብረን ካላነሳ ነው ማንንም መጣን አያነሳልን። ቤተክርስቲያን ህዝብ ነው። ህዝብ ደግሞ አይነ ስውር ነው፣ የግራ አካል ጉዳት አለበት፣ ጥቁር ነው፣ ቀይ ነው ብሎ እግዚአብሔር አልጣረ። ያባታችንን ቤት ማንንም አይከለክል። ስለዚህ ማንንም ያባቱን ቤት ማግኘት እድሉ እስካለው ድረስ እድሉን አንፈቀው። Yeah.
ግሌ ከቤተ ክህነት ጋር ከማህበረሰብ ቅዱሳን ጋርም ከማህበረሰብ ከሌሎች ከየትኛውም ከየትኛውም የማህበረሰብ ክፍሎች ጋር አብረን ለመስራት ስለኛም ልናግዛቸው እንፈልጋለን። በኦርቶዶክስ ተዋህዶ እምነት ውስጥ ያለን ሰዎች የበለጠ ብንረዳባቸው መንገዶች ቢታወቅ በጣም ደስ ይለኛል። ማህበረ ቅዱሳንም ይሁን ሌሎች በግላቸው ሰባኪያንም ቢመጡ በተለያየ መንገድ አብረን ልንሰራ እንችላለን። በደንብ ማሳየት እንፈልገው አንድ ነገር አለ። ቅድሚያ ያስተሳሰብ ለውጥ ነው ማለት ነው። አንድ የቤተ ክርስቲያን አገልጋይ አንድ የእምነቱ ተከታይ ስላለባት ደቂቃ እንኳን እንደማያውቅ የእጁ እንዳልሆነች ያውቃል። በአስር ደቂቃ ውስጥ አንቺ ምን እንደምትሆኝ አታውቂም። አይደል? ይሄንን በማወቅ ስለነጋችን ማሰብ ያስፈልጋል። አካል ጉዳተኞችን አሁን ስናስብ ስለሌሎች ከጎንሽ ስላለው አካል ጉዳተኛ ስለወንድምሽ አይደለም ምታስ፣ ስለራስሽ ነው ምታስ። ዛሬ የሰራሽው ራምብ ነገ ላንቺ ወይ ላንቺ እህት ሊሆን ይችላል የሚያገለግል። በግልጽ ስንነጋገር የደረጃ መወጣጫ ይርምጃል ተስ አካል ጉዳተኞች ብቻ አይደለም የሚያገለግሉ ብዙ አዛውንቶች አሉ አይደል? አባቶች አሉ አይደል? ቤተክርስቲያን ውስጥ በከዛራ በጣም ለመሄድ የሚቸገሩ ኢራን በሚያገለግላቸው ደረጃውን መውጣት የሚቸገሩ አርጉስ ሴቶች ይመጣሉ ለነሱ የሚያገለግሉ። ስለዚህ አርቆ የማሰብ ጉዳይ ነው ብዬ ነው ማምነው። እነዚህ ያሳሰብ ለውጥ መጀመሪያ ማምጣት ያለብን ሌላው እጅግ በጣም ቀላል ነው። ቀስ በቀስ ይመጣል። እስካሁን የነበረውን ነገርም ልናበረታታ ይገባናል። ጥሩ ነው። አንድ ቤተክርስቲያን አካባቢ ማየው ሌላ ችግር አለ እንዴ? ቢስተካከል ይሄ የቻሪቲ አይነት እርዳታ ይመስጠት እና የመቀበል ጉዳይ ባይሆን ለማቀናጀት ቢሞከር ለሰዎች እርዳታ መስጠት ሰዎችን መለወጥ አይደል? በጋራ ለውጥ የሚያመጣ ነገር ነው መስራት ያለው። ሰው የሚያዘርቀው ነው የሚመስሉ ሳንቲም ይሰጥ ሳንቲም አይስጥ እና ይስጥ አይደለም እንዴ? ጥያቄ ግን የለውጥ ስራ ነው መስራት ያለው። ሙሉ ለሙሉ ነገር ህይወትን የሚያገዛው ወይ ባሰርና ባሳንቲም ስትሰጪው ትኖሪና ጨሻ ላይ እሱም ካንቺ ስራ ያወጣ አንቺም ኑሮ ያደቅሻል። አዎ እንዴ ይሆን እንቀጥለው ላይ ሁለት ያሱም ለመስራት ራሱን ቀና ያደርጋል። ስለዚህ ከዛ እንግል ብናየው ጥሩ ነው ያስባል። በያሪኮ መንገድ ጌታችን ኢየሱስ ክርስቶስ በሚያልፍበት ወቅት ብዙ ጤናማ አካል ያላቸው ሰዎች አንድም ለወሬ አንድም የውስጥ ችግራቸውን ለመፍታት ይከተሉት ነበር። ማየት ያልቻለ አንድ ለማኝ በዚያ ነበር። ይህም ሰማው ምንድነው ብሎ ጠየቀ። የናዝሬቱ ኢየሱስ በዚያ አልፋል አሉት። ከነሱ ጋር መሮጥ ባይችልም ባለበት ድምጹን ከፍ አድርጎ የዳዊት ልጅ ሆይ ማረኝ እያለ ይጮህ ጀመር። ጩኸቱ የረበሻቸው ሰዎች የኔታ የማነን አንተ ወደ ማህሌቱ ገብተህ ምን ታደርጋለህ እንዳላቸው አላዋቂ ጥበቃ አንተ ደግሞ ምን ልሁን ትላለህ ዝም በል ይሉት ነበር። የአይነ ስውር ግን ያለመታከት የዳዊት ልጅ ሆይ ማረኝ እያለ ጩኸ። ከዛ ሁሉ ግርግርና ሁካታ መሃል ለዳዊት ልጅ ተስፋ መቁረጥ የማያውቀው የዚህ ሰው ጩኸት ተሰማ። ልትድን ትወዳለህን አለው። አሁን ጌታ ሆይ አለ። እንደ ፈቃዱም አደረገለት። የተደረገለትን ተአምር ያዩ ሁሉ በእግዚአብሔር ሥራ ተደነቁ። ብዙዎችም በእግዚአብሔር አመኑ። አካል ጉዳተኞች ሆይ በፍጹም ቆራጥነት ስለ መብታችሁ እንደ ኢያሪኮ ሰው ጩሁ። ለእናንተ መዳን ከማንም በላይ እናንተ ኃላፊነት አለባችሁና። የኢያሪኮ ሰው ይህ የምሰማው ምንድን ነው ብሎ እንደጠየቀው እናንተም ቤተ ክርስቲያን ምን እያለች እንደሆነ ጠይቁ። ቤተ ክርስቲያን ሆይ የአማኞች ሁሉ ቤት እንደመሆንሽ ከሚሰበሰቡ እልፍ ምእመን መሃል በደጅ የተገፋውን የአካል ጉዳተኛ ልጅሽን ለመስማት ጆሮ ስጪ። አባቶች፣ ካህናት ሆይ ፈጣሪ በየቤቱ የተቀመጠውን የአካል ጉዳተኛ የእግዚአብሔርን ቃል ለመመገብ ተሰማሩ። የሁላችን ፈጣሪ የሆነ ነፍሳቸውን ከእጃችሁ ይፈልጋልና። ምእመናን ሆይ እኛ የገፋነው ሰው በእግዚአብሔር አምሳል የተፈጠረ መሆኑን ከብዙ ሁካታ መካከል አምላኩ ድምፁን እንደሚሰማውም በእጆቹም እንደሚዳስሰው ስራውንም በእሱ እንደሚገልጥ እናስተውል።
እንግዲህ አድማጮቻችን ጊዜው እየሰነበት ነው ከዛ በፊት ግን እንደተለመደው መርሃ ግብሩ ወደ እናንተ እንዲደርስ በተለይ በቴክኒኩ የሚደክሙትን ዲያቆን ቴዎድሮስ ኃይሉና የምስራች በላቸውን በእግዚአብሔር ስም እጅግ አድርገን እናመሰግናለን ሳምንቱ የሰላምና የስኬት እንዲሆንላችሁ እንመኛለን ሰላም